يا رب بيتوبي أكلل كتاعيون يا بهير بهير سبوقنا أزبوق كان يا استنا قدال يا رب بيتوبي أكلل أسرست أنا ياو يا بهير بهير سبوقنا أزبوق كان بقال باربا منشو كتمان دم يا استنا قد يفاتر الرجال بس هو مالك كلل بجيك جيك كتما أسرست من تاني ياو يا بهير بهير سبوقنا أزبوق كان بزهنة الناكل النت لهجرة ويندنت بميل مريها الساب تكبرال زجباو يا فانا برودكاستين كوربوريتنا በደቡብ ኢትዮጵያ ክልል በወላይታ ሶዶ በአርባ ምንጭ በጂንካና በዲላግ ማዕከላት ከሁለተኛ እስከ አራተኛ ዙር ሲሰጥ የቆየው የመንግስት አመራሮች ያቅም ግንባታ ስልጠና የተሳካ እንደነበር የስልጠናው አስተባባሪ ኮሚቴ ገለጸ። የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አለማየሁ ባውዲ ስልጠናው እውነተኛ ህብረ ብሔራዊ አንድነት እንዲጠናከር የጋራ እሴትና ኢትዮጵያዊ አንድነት እንዲጎለብት ምቹ ሁኔታ የፈጠረ መሆኑን ገልጸዋል። በክልሉ በአራቱም የስልጠና ማዕከላት ከ11ሺ በላይ የመንግስት አመራሮች መሰልጠናቸውም ነው ያስታወቁት። በአጠቃላይ ስልጠናው ህብረ ብሔራዊ አንድነትን በወንድማማችነትና በህትማማችነት አግልቶ በሚያሳይ መልኩ የተሰጠና የክልሉ አስተባባሪ አመራር አካላትም ቁርጠኝነት የታየበት መሆኑን አቶ አለማየሁ ገልጸዋል ሲል የክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ ዘግቧል። ብዝሃነት የእርስ በርስ መስተጋብርን የሚያጠናክር ኢትዮጵያ የተሰራችበት ድርና ማግ ነው ሲሉ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ገለጹ። የብዝሃ ማንነትና አስተሳሰብ ባለቤት የሆነችው ኢትዮጵያ ሀገራዊ አንድነት ይበልጥ ለማጠናከር እንደሚያስችልም አውስተዋል። ከሚለያዩን ይልቅ በሚያቀራርቡና ሀገራዊ አንድነት በሚፈጥሩ ሀሳቦች ላይ በመግባባት ልዩነቶችን በውይይት መፍታት ይገባል ሲሉም ገልጸዋል። ዝርዝሩን ውብሸት ጳውሎስ እንደሚከተለው ያቀርበዋል። በመራግብሩ የኢፌድሪ ፕሬዝዳንት ሳለወርቅ ዘውዴ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ የክልሎች ርዕሳነ መስተዳድሮችና የከተማ አስተዳደር ከንቲባዎች ከፍተኛ የፌዴራልና የክልል የሥራ ኃላፊዎች የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የባህል ቡድኖችም ታድመዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በዚሁ ጊዜ በዓሉ መከበሩ ከልዩነት ይልቅ አብሮነትን ለማጠናከር ሰፊ ድል የፈጠረ ነው ብለዋል። በተለይም ከለውጡ ወዲህ ባሉ ዓመታት የተከበሩ በዓላት ከመራራቅ ይልቅ አብሮነትን፣ ከጥላቻ ይልቅ ፍቅርን፣ ከጥርጣሬ ይልቅ መተማመንን የፈጠሩ እንደሆነም ጠቁመዋል። ሕዝቦች ለረዥም ዘመን ይዘውት የቆዩትን አብሮነት እንዲያጸኑ፣ ከልዩነት ይልቅ አንድነትን እንዲያጎለብቱ፣ ከመራራቅ ይልቅ መቀራረብን እንዲያጠናክሩ፣ ከጥላቻ ይልቅ ፍቅርን እንዲሰብኩ፣ በጥርጣሬ ከመታየት ይልቅ መተማመናቸውን እንዲያዳብሩ፣ በሕገ መንግሥቱና በእውነተኛ ፌዴራል ሥርዓት ላይ ግንዛቤያቸውን እንዲያዳብሩ የሚያስችሉ ሰፋፊ ተሰርተዋል። የዘንድሮ በዓል ኢትዮጵያውያን ልዩነቶችን በውይይት ለመፍታት አገራዊ ምክክር ለማድረግ ዝግጅት እያደረጉ ባሉበት ዋዜማ መከበሩ ልዩ ትርጉም እንዲሰጠው ያደርጋልን ብለዋል። ብዛነት ህብረ ብሔራዊ ማንነት ነው። ብዛነት በልዩነት ውስጥ ያለ ሀገራዊ አንድነት ነው። ብዛነት ብርታት፣ የጥምረትና የሰጥቶ መቀበል ውጤት ነው ሲሉም ተናግረዋል። ብዛነት ብርታት ነው። ጥልቀትና እድገት እንዲኖረው በማድረግ ሂደት ጉልህ ሚና ያለው የጥምረትና የሰጥቶ መቀበል ውጤት ነው። ብዝሃነት ህዝቦች በረዥም ዘመን የፈጠሩት አብሮነት በፍጹም ልዩነትና በፍጹም ጠቅላይነት አስተሳሰብ ላይ የተመሰረተ ሳይሆን እኩልነትና በእኩያነት መርህ ላይ የተመሰረተ ማሳያ ነው። ብዝሃነት በአግባቡ ከተስተናገደ የእርስ በርስ መስተጋብርን ያጠናክራል ነው ያሉት። በመሆኑም በብዝሃ ማንነት ላይ የተገነባውን አገራዊ አንድነት እንዳይሸረሽር በእኩልነት ላይ የተመሰረተውን ህብረ ብሔራዊ የፌዴራል ስርዓት ማጠናከር ይገባል ብለዋል። ይህንን በብዝሃ ማንነቶች ላይ ለዘመናት የተገነባ አንድነታችንን ጥቃቅን በሆኑ ሰበብ አስባቦች እንዳይሸረሸር በእኩልነት ላይ የተመሰረተውን ህብረ ብሔራዊ ፌዴራል ስርዓታችንን ማጠናከር ይገባናል። በሂደትም ችግሮች ሲያጋጥሙ በመመካከርና በመግባባት መፍትሄ መስጠት እንደሚገባም ገልጸዋል። ህዝቦች በተለያዩ ጊዜያት የሚያነሷቸውን ጥያቄዎችን ለመፍታት፣ ችግሮችን በጉልበት ለመፍታት የሚደረገው ዋልታረገጥ አስተሳሰቦች ተገቢ አለመሆናቸውንም አንስተዋል። የብዝሃነት የእኩልነትና የአንድነት መስተጋብሮችን በማጠናከር የሀገረ መንግስት ግንባታውን በዘላቂነት ማጠናከር እንደሚያስፈልግም ነው ያመላከቱት። ለዚህም የተጀመረውን የተቋማት ግንባታ ማፋጠን እጅግ ወሳኝ መሆኑንም አንስተዋል።
يا بهير بهير سبوچن كان بهير سبوچ ما كاكل عند نتن كما تناكر كوايا فايداو يقولانو سيلو يا ولايتا سودو كتما نواريوچ تناغرو بالو سيكبر كلهم ايتيوبياوي ماننتاچون يميگلصو سيتوچن انا باهلوچن بماسايت ليون انداميگبام گلصوا لا كبرو ارميا زگبا ماسرشاب تامو يا إثيوبيا بهير بيرس بوشنا هز بوشكان مان النتن بميغال سنة هبرا بهيرا وينتن بطلاب بس منفز بطليا يوزق جيتوش بيامتو هدار هازت انيكان إيه تكبر كو يتوال زندروم لاترس منتن ياجزي يمي كبرو يه يا بهير بيرس بوشنا هز بوشكان بسوماليا كل الرئيسة مدهنا جيجيغا كتما بدمكا تكبروال باقراجنا كوتاتر باسر زتن زتن سمنتا متا مهرت مكبر تجمرو يا بهير بيرس بوشكان ولوم بهير بيرس بوش تكبابرو ناتوادو باند بوتا يمي كبرو تبمه هنو فايداو يقولان دهونا يا ولايتا تلفزيون يانغا غراچو يا ولايتا سودو كتمان نواريوش قل سوال ديموكراسياوي سرات كسفنه بوالا كلهم زيغوچ بهيگ منگسو مسرت براسو قوانقوا يمناگر يراسون بيرس يماصادق سلطان كتسطه بوالا ايه بتلاي بهيدار 29 كصدقه ودي كلهم زيغوچ براساچو مفت براساچو ادل لا وسونو يمهد ادل كفتنيا ستوال ابرو بمادك አብሮ እሴቶች ላይ በተለያየ እሴቶች ላይ አብሮ ለመኖር አብሮ ለመማር አብሮ አንዱ የሌላውን ያከበረ ለመኖር ትልቅ ፋይዳ አለው በየር በረሰቦች ተከባብሮ ተቻችለው አንዱ ያንዱን ብሄር አክብረው በተለይ አንዱ ያንዱን ባህል ደግሞ ጅግ ባማሬ በደመቀ ሁኔታ በማክበር በማሳደግ የራሱን ብሄር ደግሞ ቋንቋም ባህሉንም በማሳደግ ኢትዮጵያ ውስጥ በሚኖሩ ፋይዳዎች ላይ ለመጠቀም እጅግ በጣም ከፍ ያለ ሚና አለው ከዚህ በፊት የነበረው የበላይ የበታች ጨቋኝ ተጨቋኝ የነበረበትን ትርክት ቀርፎ አሁን ግን በየር በየረሰቦች እኩል በቋንቋቸው እኩል በአይማናቸው እኩል በማንነታቸው እኩል ነውኑ የበየር በየረሰቦች ቀን ፋይዳው መከበሩ ፋይዳው የጎላ ነው ቀኑ በየአመቱ ህዳር 29 ቀን መከበሩ በኢትዮጵያ ውስጥ ያሉ ሁሉም ብሔሮች ብሔረሰቦችና ህዝቦች ተከባብሮና ተፈቃቅሮ እንዲኖሩ ያደርጋል የውስጥ አንድነታቸውንም ያጠናክራል ያሉት አስተያየት ሰጪዎቹ በዚህ ቀን ሁሉም ኢትዮጵያዊ የራሱን ማንነትና ባህል በሚገልጽ ሁኔታ ሊያከብር ይገባል ብለዋል የራስን ብሔረሰብ አከብር የሌላውን እንዲያከብር ከኔ ይጠበቅ የረን እንዳከበርኩ የሌላውንም ማክበር እንዳለብኝ እሱም ደግሞ የነን ብሔረሰብ እሱን የሱን እንዳከበርኩ የነንም ደግሞ እንዲያከብር እኔም ደግሞ የሱን እንዲያከብር ይጠበቅብኛል በአከባቢያችን ያሉ ብሔር ብሔረሰቦች ጋር አንድነትን በማሳየት የጋራ የሚያደርጉ ነገሮችን በማሳየት ባህላችንን በማስተዋወቅ በጋራ ሰላም እሴቶችን በሚገባ በማድመቅ ደግሞ አንድነትን በሚያጎላ መልኩ አንድነታችን በማሳየት ባማሬና በደመቀ ሁኔታ ማክበር አለብን የሚል ሐሳብ አለኝ በሌላ በኩል ደግሞ መንግስትም ይህ ባህል በሚከበርበት ጊዜ ሁሉም ብሔር ብሔረሰቦችና ህዝቦች የሚሰባሰቡበት በመሆኑ አጠናክሮ ለማስቀጠል ኃላፊነቱን ሊወጣ እንደሚገባም ነዋሪዎቹ ተናግረዋል ሌሎችም ደግሞ ማነታቸው ያልታወቁ የሚጠይቁ ብሔረሰቦችም ካለ ይውቅና እየተሰጠ ሁሉንም በእኩልነት ከመሄድ አንጻር ትልቅ ፋይዳ ስለአለ መንግስት ትኩረት እያደረገ ያለው ነገር በጣም የተሻለ ነው ማንነቱን ግንዛቤ እየሰጠ እንዲያከብር ከማድረግ አንጻር መንግስት የጎላ ሚና መጫወት አለበት ከመንግስት አቋያ ደግሞ ይህ ቋንቋ እንዳይሞት ባህል እንዳይጠፋ ባህልን ለዓለም የማስተዋወቅ ይሄ ደግሞ እርስ በርስ የምንተዋወቅበት የተለያየ ብሔር ብሔረሰቦች አንድ ላይ የሚያከብሩበትን ባህሉ ደምቆ ጎልቶ እንዲታይ የጋራ የሆኑ ሴቶቻችን ደግሞ በሚገባ በመንግስትም በኩል ተጠናክሮ ቀጥሎ አንድነትን በሚያመጣ መልክ አንዱ የአንዱን ባህል ደግሞ በሚያከብር መልክ በማስተማር በተለያየ እንደዚህ በሚዲያዎችም በማስተማር በተለያየ ሁኔታዎች ደግሞ በሚዲያዎችም በሚገባ በመግለጽ መንግስት የራሱን ሚና በሚገባ መወጣት መቻል አለበት የሚል ሐሳብ አለኝ የዘንድሮ 18ኛው የብሔር ብሔረሰቦችና ህዝቦች ቀን በዛነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ተከብሮ ውሏል በሚቀጥለው አመት የሚከበረው 19ኛው የብሔር ብሔረሰቦች ቀንም በደቡብ ኢትዮጵያ ክልል እንደሚከበርም ተገልጿል የብሔር ብሔረሰቦች ቀን መከበሩ ኢትዮጵያውያን እርስ በርስ ተቻችለውና ተዋደው እንዲሁም ተከባብረው እንዲኖሩ ከማድረግ ባሻገር ሌሎችን ባህልና እሴቶችን እንዲያውቁ የሚያግዝ መሆኑን የወላይታ ቴሌቪዥን ያነጋገራቸው
የወላይታ ሶዶ ከተማ ነዋሪዎች ተናገሩ። ይህ በህብረ ብሔራዊነት ላይ ተመሰረተ አንድነት ለወደፊትም ተጠናክሮ ከቀጠለና ብሔሮች ተከባብረውና ተዋደው ከኖሩ በሀገሪቱ ኢኮኖሚ ከፍተኛ ለውጥ ሊያመጣ እንደሚችልም አመላክተዋል ነዋሪዎቹ። ትግስት ክፍሌ የነዋሪዎቹን አስተያየት አሰባስባለች፣ እንደሚከተለው ይቀርባል። በብሔር ብሔረሰቦች ቀን በጣም ጥሩ ነው። እኩልነት፣ አብሮ መቻቻል፣ አብሮ መኖር፣ በሃይማኖት ብሔር እኩልነት፣ ሁሉ ተቻችሎ የሚኖርበት ኢትዮጵያ ብሔር ብሔረሰቦች እኩልነት የተረጋገጠበት ቀን ስለሆነም ቀኑን ማክበሩ በደስታ እቀበላለሁ። ብሔር ብሔረሰብ እኩልነትን፣ ባህልን፣ ቋንቋን ሁሉ ተቻችሎ የሚኖርበት 88 ብሔረሰብ አብሮ የሚኖርበት ኢትዮጵያ ስለሆነች ኢትዮጵያ ብሔሮች ብሔረሰቦች ሁሉ እኩል መብት እንዳላቸው እኩል ድርሻ እንዳላቸው ይገባኛል። ስለዚህ በጣም ደስ ብሎኛል። የብሔር ብሔረሰቦች በዓል ሲከበር ያው ለረጅም ጊዜ ነው። ይሁን እንጂ የኢትዮጵያ ሕዝብ ለብዙ ሺህ ዘመናት በፍቅር፣ በሰላም፣ በመከባበር በችግር ጊዜም አንድ ሆኖ አንድ ሀሳብ ይዞ በያዘው ሀሳብ ላይ እንደ አንድ ሰው ተማክሮ በጋራ የኖረ ህዝብ ነው። ብሔር ብሔረሰቦች እማምን ነኝ። ደቡብ ኢትዮጵያና ብሔር ብሔረሰቦች በመቻቻልና በመግባባት አንዱ አንዱን የአንዱን በመስማትና በመደማመጥ ተከብሮ ያለ ህዝብ ስለሆነ የኢትዮጵያም ተምሳሌ ስለሆነ ይህ በመምጣቱ እኔ እጅግ በጣም ደስ ስላለኝ፣ በዚሁ ደግሞ ሌላ የሚሰሩ እጅግ በጣም እጅ ለእጅ ተያይዘን የምናከናውናቸውና የምንሰራቸው ስራዎች ስላሉ በጣም ደስ ይለኛል። የመቻቻል አብሮ የመኖር የራሱን የሆነ እሴቱም ሌላውም ደግሞ ለሌላው የሚያስተዋውቅበት የኢትዮጵያዊ አንድነት የሚንጸባረቅበት ትልቅ በዓል ነው። ከዚህ በተነሳ እኔ በኩሌ ለዚህ ቀን በመውቃቴ በጣም ደስ ብሎኛል። ብሔር ብሔረሰቦች ቀን መከበር ለኢትዮጵያ ህዝቦች አማራጭ የሌለው ጉዳይ ነው። ምክንያቱም የእያንዳንዱ ብሔር ብሔረሰብ ቋንቋ፣ ባህል፣ ወግ፣ ማንነት ተከባብሮ ተቻችሎ እንዲኖሩ መገናኘታቸው አስተዋጽኦ ስለሚያደርግ ይህን ነገር ለወደፊትም በቀጣይነት ቢከበርና ቢዘከር በጣም አስፈላጊ ነገር ነው ብዬ አምናለሁ። ከሚያለያዩን፣ ከሚያጣሉን፣ ከማያግባቡን ነገሮች ርቀን አንድ ወደሚያደርገን ሀሳብ፣ አንድ ወደሚያደርገን ታሪክ ይህንን የእኛ ታሪክ ነው የሁላችንም ታሪክ ነው ብለን ተቀብለን ልንኖር በአንድነት ልንኖር የምንችልበትን ሁኔታ የሚፈጥርልን ስለሆነ ይህን ህዳር 29 የመላ የኢትዮጵያ ህዝብ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሁሉም ኢትዮጵያውያኖች የሚያከብሩት በዓል ነው ብዬ አምናለሁኝ። እኔም እንደ አንድ ኢትዮጵያዊ ይህን በዓል ከቤተሰቦቼ ጋር ከጓደኞቼ ጋር የምናከብርበት በዓል ነው የሚሆነው። እያንዳንዱ ብሔር የራሱ ቋንቋ አለ፣ የራሱ ባህል አለ፣ ማንነት አለ። ስለዚህ ይሄ ተጠናክሮ እንዴት እያንዳንዱ ብሔር ብሔረሰብ አንዱ የአንዱን ቋንቋ ማክበር መቻል አለበት፣ ባህሉን ማክበር መቻል አለበት፣ መፋቀር መቻል አለበት፣ አድሎ መለያየት መኖር የለበትም። በኢትዮጵያዊነት በአንድ ባንዲራና በአንድ ህገ መንግስት ስር ጥላ ስር ሆነን ተከባብረን ተቻችለን ተፋቅረን ካልን ከኖርን ሀገራችን በኢኮኖሚ በማህበራዊ ጉዳይ ሁሉ ማደግ ትችላለች። ከእያንዳንዳችን የሚጠበቀው ምንድን ነው? ብሔር ከብሔር ብሔረሰቦች ጋር እጅ ለእጅ ተያይዞ መንግስት የሚጠይቅብንን ከራሳችን የሚፈልግብንን በልማት ቢሆን በመልካም አስተዳደር ቢሆን በጸጥታ ቢሆን ሌላ ቢሆን አንድ ላይ ለመስራት ተግባብቶ መስራት አስፈላጊ ስለሆነ ለዛው ቀዳሚ ነኝ። እኔ ባህል እንዲከበር የሌላውንም ማክበር መቻል አለብኝ። የኔ ቋንቋ ሲከበር የሌላው ማክበር መቻል እንዳለ፣ የኔ ሃይማኖት ሲከበር የሌላው ሃይማኖትም ማክበር እንዳለብኝ አውቀዋለሁ። ስለዚህ መቻቻል ማለት የኔ ብቻ ሳይሆን የሌላውንም ማክበር አብሮ የመኖር መቻቻልን ነው የሚገባኝ። አስራ ስምንተኛው የብሔር ብሔረሰቦች ቀን በተለያዩ ዝግጅቶች ተከብሮ ውሏል። በወላይታ ሶዶ ከተማ የሚገኘው አይከን አካዳሚ ትምህርት ቤት ዕለቱን ምክንያት በማድረግ
يكتما أصدات مرحا قبر أكاهيدوال يتمرت بيتو أستدادير ببكلو عندنات للاوت مسارات مهنون بمجلس باكت عيم باكوابي لما أسراي مدارقون تساتفو أتنا كروندا مياسك أتل أستاو قال يتمرت بيتون تامكرو تكتلو ليلوش تاقوامات ملكام سرا بمستاتف لكتما ولماتي راسا چون أستاو سوما بركتن دالة باچاو يازا سبوت رقمو يولاي تاسو دو كتما مكتل كنتيبا أتو سيساي موغسنا چو نهمي أغنتو تج أمارالات كيتمرت بيتوش تمرتاچون تاكتاتلو يميوتو زيگوش كأوكات باشاگر بسن مكبار يتغنبون ديهونو يتلايو سراوش يتسارو يگنال بولاي تاسو دو كتما يمي گنيو آيكن أكادامي تمرت بيت كممار ماستمار باشاگر بتلايو يمهبرة سبعاق أفتاق باراتم يتساتفة يگنال لسراس منتنيا جيزي باقراق أفدرجا يتكبرة يمي گنيو يبهير بهير سبوشكن مكنات بامادرق يتمرت بيتو تاماريوش يكباباتشنن تساداتنا يتيناتشنن نسهن انتبك بميل مرحة قال يزمجات صدات أكاهيدوال بصداتو مرحة قبرم ليلوش تمهر تبيتوش كأيكن أكادامي لمد بمكسم يكبابيات شوننا يقل نسهن عشون اندي تبقو تماريوشو ملئكت أستلال فوال رولات بقبيم موس كقبيم موشي كشاشوشين ببس بانجل بقو كشاشوشين بمانسات سفراتشننا كباباتشنن لما صدات چلنال نسهنا مجمري بولتي كفلال يقل نسهنا نيا كبابي نسهنا يقل نسهنا سنين براساتشن لبساتشن ناتبن بملبس أقراتشن بمسراتنا راساتشن نسرو بمارد يقل نسهنا شن متبك انتلالن يا كبابي نسهنا سنين دغمو كما برسابوكار باندلي بمكناجد أكبابي اتشلا يودكو قشاشوشن بمانسات نسهنا شن متبك انتلالن نسهنا كراس جمع نسهنا راساتشن سنات ادا جيبيون ويم سفرت لازم متبك انتلالن كراس ميرا سنات أنا لليوتشم أريا موني منشنا هون إيه تمرت بيت إن إيه لا تمتبوس تبي تمرين أكن دزي يمي أكبر يمي أتلا إشارة كم إن إيه تدات لليوتشم تمرت بيت إن دات أدو ما كارلو يا أيكن أكاديمي مسرج أتو جيتاون عندركي إن دميلوت كونه لمن منجر عند النت إن دميس فلج جلساو كأيكن أكاديمي لليوتشم يهنن اللمد بمقسم بيا كبابي أشوا بزولوت لعمتو يشلالو بالأول. بما من يوم مسكلا تبابرن تساسبن بالسرة سباتن بتشارلهم ليلوش تللك لو توشن مامت أت إنشلالنا ننام لمسالة بنيا زوريا بزوج مرتبي توشان. كنيا مرتبي كاتلو جورجيسي منجست مرتبي تالا. كذي باشاگرم ليلو كل أشنم سفراتشنم بننا سدا تبابرن بالسرة وبننا نسوس أدمون سلام إنشل أبرن بعارة النساء تبابي أشنم أدونا وب النادر جميلهم ملكتنا ما سرالهم. بس أدات سمتشاو تغينتاو ملئك تيستالا لفوت يولاي تاسودو كتما مكتل كنتيبا أتو سيساي موغس يبهير بهير سبوش كنن مكنات بمادرق عيكنا كادامي يكنا ونو يس أدات زمتشا أدي سيطوان إتيوبيان اوني لا مادرق يميردانونا يهنن تقبار لازقاجو أكالات مسكانان أكربوال يتلايو قامقاوش يتلايو حيمانتوش يتلايو بهير بهير سبوش بغارة تفاقنو تفاقنو منوربات إتيوبياتشنن اون لا مادرق ዛሬ አይከን አካዳሚ እኔ ዶክተር ነኝ እኔ ተማሪ ነኝ እኔ መምህር ነኝ እኔ ኢንጂነር ነኝ እኔ ስፖርተኛ ነኝ በሚል መሪ ቃል ከተማችንን ውብ ጽዱ እናድርግ ብላችሁ አራዳችን ላይ ከጧት 12 ሰዓት ጀምሮ እስከዚህ ሰዓት በተለያዩ ቦታዎች እየተዛወራችሁ እያጸዳችሁ የብሔር ብሔረሰቦችንም ቀን አንድ ላይ በጋራ 12ቱንም ክልል ባንዲራዎችን በመያዝ የ12ቱ ክልል لبسلم تمر بملبس إثيوبيا أشلون أون لمارك بلسكنا أشلون أون لمارك يجمعنا شو تغزو إمياس مسجدين بتشام ساهم زارة أساس من ثنيان يبهر بهر سبوقين أن بمس ملكت يا إثنا كارامي ستاف ممهرانوش ثماريوش مسراشم تمر بعارا ببهون بزيارة ملك كتما أشلون لمازدات يو تاچوبت منجر بات أمياس مسجدين يا كبابي نسهنانا يقل نسهناتشنن متأبك وكتاوي سايهون إلت إلت لنتقبرو يميقبا قد دايمهونم بسفرو تملاكتوال